ሰላም የዩቲዩብ ቤተሰቦቼ እንደምሰነበታችሁ ዳዊት ነኝ ከእናንተ ጋር ዛሬ ደግሞ ሌላ አይነት የምግብ አሰራር ይዤላችሁ መጥቻለሁ ኦሪዮ አይስክሬም ኬክ አብረን እንብላው ዱቄት ስኳር የካካዎ ዱቄት ፔኪንግ ፓውደር ጨው ቤኪንግ ሶዳ buttermilk ቡና ቅቤ ቫኒላ እና እንቁላም እንግዲህ አሁን ምን እናደርገው መጀመሪያ ዱቄታችንን እንነፋለን ጓጓራ እንዳይኖርብን አሁን ሁሉንም ድራይ ኢንግሪዲየንቶች ከስኳሩ በስተቀር ቤኪንግ ፓውደሩ ጨው ቤኪንግ ሶዳ እና ኮኮናት አሁን እነኚህ እንነፋቸዋለን ጓጓራ እንዳይፈጥሩብን በኋላ ይሄንን እንደዚህ አድርገን እንነፋዋለን በኋላ ጓጓራ እንዳያመጣብን በዚህ እናሳልፈዋለን ይሄ ካካዎ በተለይ ጓጓራ ያኖራል ሁሌ እና ሁሉንም በዚህ ቢያልፍ ሰላም ይሰጠናል በኋላ ምንም ችግር አይፈጠርብንም ማለት ነው አሁን ደግሞ የሚቀጥለው ስቴፕ እንቁላላችንን እዚህ ማሽናችን ውስጥ መጨመር ማለት ነው አሁን እንቁላላችንን እንጨምራለን ቀጥሎ ስኳራችንን እንጨምራለን አሁን እንቁላላችንን ትንሽ ከመታን በኋላ ይሄንን የሚቀጥለው ስቴፕ ቀስ እያልን ዱቄታችን የነፋነውን ዱቄት አንድ ላይ ሚክሱን ቀስ እያልን እንጨምራለን ሳናቦን ዘጋውና አሁን ከዚህ በኋላ ቅቤያችንን ቀለጥ አድርገን እንደዚህ ቀለጥ አድርገን ቅቤያችንን እንደምታዩት እንደዚህ ቀለጥ ያለ እሷን እንጨምራለን አሁን ደግሞ ሊኩዊዶቹን እንጨምራለን ማለት ነው ቫኒላውንም ጨመርን ቫኒላውን ይሄንን በተርሚልክ ከሌላችሁ አንድ የሻይ ማንኪያ ቪኒገር ወይንም ሎሚ በተርሚልክ ያደርገዋል ቡናችንንም እንጨምራለን ይሄ ቡናችን እዚህ ጋር የምጨምረው ኮስተር እንዲያደርጉ እንትኑን የቾኮላቱን ፍሌቨር ከፍ ያደርገዋል አሁን ኬካችን ደረሰ ማለት ነው አሁን መጋገሪያችን ላይ እንገለብጠዋለን ይኸውላችሁ አሁን ይሄን መጋገሪያዬን ይሄንን ትንሽ ዘይት አድርጌ ዱቄት ነስንሼ እንደዚህ ባዶ አድርጌዋለሁ እንደዚህ ለምንድን ነው በኋላ ቂጡ እንዳይዝብኝ ነው ማለት አልወጣ ብሎ እንዳያስቸግረኝ ቀላል እንዲሆንልኝ ለማድረግ ብዬ ነው እና እናንተም እንደዚህ ኦይል ስፕሬይ ወይንም ቅቤ ወይንም ዘይት አድርጋችሁ ዱቄት በትናርጋችሁ በኋላ ስታክ እንዳያደርግ አሁን ይኸውላችሁ እንትን ያዘጋጀነውን ሊጥ የኬክ እንትናችንን ባረራችን እዚህ ላይ እንጨምራለን ማለት ነው አሁን ይኸውላችሁ ይሄንን እንደዚህ ገለብጣለን አሁን 350 ከ30 እስከ 35 ደቂቃ ኩክ እናደርገዋለን 350 ፋራናይት ኖት ሴልሲየስ ከፋራናይት እና
እሱን ካልኩሌት ታደርጋላችሁ። አሁን ትትላላችሁ ግን እንትን ቢል ለማውጣት ሁሉ ቀን በቱት ፒክ ወይንም በቀጭን ኦብጀክት በሆነ ነገር ወቅታችሁ ክሊር ንጹህ መውጣት አለበት። ሊጥ ነገር ካለው እንደገና 5 ደቂቃ የሚያስፈልገውን ጨምሮ ማብሰል ያስፈልጋል። እና አሁን ወደ ኦቨናችን ወስጄ ኩክ አድርጌ አመጣዋለሁ አሳያለሁ። ይኸውላችሁ አሁን እንግዲህ ኬካችን በስሏል። ሁሉ ጊዜ ሲበስል ይሄን ከታችሁ እንደዚህ ይሄ ክሊን መሆን አለበት። ልክ እንደዚህ ይሄ አሁን ነው የወጣው። ይሄን እንኳን መንካት አልችልም። ይኸውላችሁ እንደዚህ ክሊን መውጣት አለበት። አሁን ይሄ በሰለ። ይሄን እንግዲህ በደንብ መቀዝቅዞ እንትን ማለት አለበት አሁን ለኬካችንን ለመስራት እና ይሄን አቀዝቅዘን እንመጣለን። እሺ አሁን የሚቀጥለውን ስቴፕ እንግዲህ ይሄ ኦሪዮ የሚሉት እንደ ይሄንን ኩኪስ ታውቃላችሁ አይደል? አሁን በሱ ኩኪስ ነው የምንሰራው። አሁን እንደዚህ ይዘን ይሄንን ኩኪሱን እዚህ ውስጥ እንጨምርና እና ይሄንን በዚህ ስማሽ እናደርገዋለን። በጣም ብዙ አይደለም። ይኸውላችሁ በጣምም እንዲደቅ አያስፈልግም። እንትን ያለ ነው። አሁን ይኸውላችሁ ይሄን እንትን ውስጥ እንጨምረው አይስክሬማችን ውስጥ እንቀላቅለውና እንዴት እንደሚሆን አሳያችኋለሁ። አሁን እንግዲህ እኔ የገዛሁት የአይስክሬም ቫኒላ አይስክሬም አለ። እሱን ነው ትንሽ ውጭ አድርጌዋለሁ ቀለል እንዲለኝ ለመስራት አሁን እስከምጀምር ድረስ እና አሁን በሱ ነው ማሳያችሁ። አሁን ይሄን አይስክሬም ቫኒላ አይስክሬም አወጣና እዚህ ላይ አደርጋለሁ እና ይሄ ብዙ መቆየት አያስፈልገውም። ቶሎ ቶሎ መስራት አለብን። እየቀለጠብኝ ነው ግን አስተካክለዋለሁ። አሁን ይሄንን እያወጣን እንደዚህ አድርገን ይሄ አሁን ብዙ ነው ያወጣሁት። አሁን ይሄንን ካረግን በኋላ ያቺ የፈጨናትን ኩኪስ እዚህ ውስጥ እንገለብጣታለን። እዚህ ውስጥ ኩኪሷ ትገለበጣለች። አሁን ኩኪሷ እንደዚህ ስትገለበጥ አሁን ይሄን ኩኪስ እዚህ ውስጥ እናቀላቅለዋለን እና ይሄ ቶሎ ቶሎ መሰራት ያለበት ነው። አለበለዚያ አይስክሬማችሁ ይቀልጣል። አያችሁት? አሁን ይሄ ልክ እኛ የምንፈልገው የዳይሪ ኩዊን አይነት ሌዘር አይነት ነው እና ይሄ ተቀላቀለ። ጨረስን። አሁን ይሄን ወደ ጎን አድርገና ኬክን መጋገሪያ ቅድም የጋገርኩባታለች። ይሄንን ኬክ ስሰራ ሳይቻችኋለሁ ቅድም። እሱን እዚህ ጋር እናደርጋ ትንሽ ቆርጬዋለሁ እሱን እንትን እንዲል ዝቅ እንዲል። አሁን ይሄንን እንትኔን እዚህ ላይ ገለብጠዋለሁ ማለት ነው። አይስክሬሜን እንዳለ ገለብጠዋለሁ። አሁን ይሄንን ማስተካከል ነው። ይሄንን እናስተካክለዋለን እንደዚህ። አሁን በዚች በእንትናችን ስፓቹላችን እንደዚህ እናደርግና እናሳምራታለን። ይኸው ኤግዛክትሊ ነው የመጣው። አሁን ኔክስት ስቴፕ የማደርገው ኔክስት ስቴፕ ከነሚቶኩሳችን እያመጣን እንቀበላለን።
እያዞር እንደዚህ እንቀብረዋለን እዚህ እንትኑ ላይ አሁን ይሄንን ፍሪዘር ወስደን በላስቲክ ራፕ እናደርገውና ፍሪዘር ውስጥ እናስቀምጠዋለን። አሁን እዚህ ክሊን እናደርግና አሁን በቃ ይቀላለጠብኝ ስለሆነ በቃ አሁን ይሄንን ራፕ አድርገን ነገ ጠዋት አሳያችኋለሁ። አሁን በላስቲክ አመጣና አሁን የሚቀጥለውን ስቴፕ አሳያችኋለሁ። አሁን ወደ ፍሪዘር ውስጥ ወስድና አሁን ይሄ ነገ ነው የሚወጣው። ኦኬ የሚቀጥለውን ስቴፕ ደግሞ አሳያችኋለሁ። አሁን የቶፑን የላይኛውን ክፍል ለመስራት ዊፒንግ ክሬም ያስፈልገናል። 3 ካፕ ዊፒንግ ክሬም እዚህ ውስጥ ማሽን ውስጥ እናስገባና እንመታዋለን። አሁን እዚህ ላይ 1 ካፕ አይሲን ሹገር ፓውደር እንጨምራለን። የስኳር ዱቄት የስኳር ዱቄታችንን እንጨምርና አሁን እዚህ ላይ የሾርባ ማንኪያ 1 ቴብልስፑን የቫኒላ እንጨምራለን። ቀጥሎ እዚህ ጋር ብሬድ ክራም ኩኪስ የኦሪዮ ኩኪስ ፈጭቼው ለአብሬው እንዲቀላቀል ክራም ሰርቻለሁ። እቺን በማሽን 5 ኩኪስ በማሽን በብሌንደር ፈጨት አድርጎ ወይንም ካልሆነ በቢላም ይሆናል እና እሷን እናደርግና እንቀላቀላታለን። ከዛ በኋላ አለቀ ማለት ነው። አሁን ጨረስን። ይሄን ይመስላል። እንድታዩት ከፈለጋችሁ በካሜራ ይወጣል። ይሄን ይመስላል። ነጭም አይደለም እንትኑ የኩኪሱ እንትን ብራውን አድርጎታል እና ይሄውና አሁን ኬካችንን መስራት እንጀምራለን። ኦኬ እንግዲህ ይሄውላችሁ 24 hours ትናንትና ነው የከተትነው። እንግዲህ እንደዚህ ነው እንትን ሆኖ መጥቷል። አይስ ነው አይስክሬም ሆነ እንዴት እንደተጀመረ አይታችሁታል። አሁን ይኸውላችሁ ይሄንን ገልጸዋለሁ። ይሄን ነው እንግዲህ አይስክሬም ይስንትን ነውና እዚህ ጋር ይኸውላችሁ አሁን እዚህ ጋር ደግሞ አሁን ዊፕ ያደረግነው አለ አይደለም? እሱንም አለ። አሁን እሱን እዚህ ላይ ማድረግ ነው እንግዲህ። አሁን ይሄንን ነው እንግዲህ እንትኑ ይሄንን ማውጣት ነው። ቸኮሌት እንትኑ ይሄን መፍታት አለብን። ቀስ ብለን እናወጣዋለን። ይኸውላችሁ አሁን ኬካችን ይሄን ይመስላል። አሁን ይሄንን እንግዲህ በዊፒንግ ክሬም እንትን ማለት ነው። ይሄን ዊፒንግ ክሬም አድርግና ይሄን ዙሪያውን አሁን አብረን እንሰራለን። ኦኬ አሁን ይሄን ዊፒንግ ክሬም ላው ላይ እናደርጋለን። እንደዚህ እያደረግን አሁን በዊፒንግ ክሬም ዙሪያውን እንትን ላለን ኬኬን እንትን ላይ አስቀምጨዋለሁ እንደዚህ ለመስራት እንዲያመቸኝ። አሁን ይሄንን ዙሪያውን በዚህ በዊፒንግ ክሬም እንሸፍነዋለን ማለት ነው።
እንግዲህ ወላችሁ ኬካችን እዚህ ጋር አልቋል። ይሄን ይመስላል ሞልቼዋለሁ ከበር አድርጌዋለሁ። እቺን ቅድም ያቀለጥኳትን ቸኮሌት አሁን እላው ላይ አፈስበታለሁ። አሁን በዚህ በፓይፕ ላይ አድርጌ እንደዚህ እላው ላይ እንደዚህ ያረኩ እንዲፈስበት አደርጋለሁ። እና ስታፈሱ እንትን እንዳይልባችሁ ትኩስ እንዳይሆነ ይኸውላችሁ እንደዚህ ትኩስ በጣም ከሆነ ኬካችሁን ያቀልጥባችኋል። አሁን ይሄ እንደዚህ ይሆናል። ከዚህ በኋላ ይሄንን እዚህ ላይ እናደርገዋለን ማለት ነው። እሱን ካደረግን በኋላ ይሄንን እንቀባዋለን። አሁን ይሄ እንደዚህ ከቀባነው በኋላ አሁን ከዛኛው ከእንትኑ ያስተረፍኳት አለች እንደዚህ ይሰራን አድርገን አሁን ኩኪስ የቆረጥኳት አለች ሃፍ እንደዚህ ዋው እና ይሄ ነው እላችኋለሁ። አሁን ኬካችን ይሄን ይመስላል። እንግዲህ አያችሁት፣ ይሄን ይመስላል ኬካችን። አይ ሆፕ አይስክሪም ኦሪዮ አይስክሪም ኬክ ማለት ይሄ ነው እና እንደምትወዱት ተስፋ አደርጋለሁ። ትንሽ ስራው ቢበዛም ሞክሩት በደንብ ጊዜ ወስዳችሁ እና ስለተከታተላችሁኝ አመሰግናለሁ። ሰብስክራይብ እና ሼር ማድረግ አትርሱ። እግዚአብሔር ይስጥልኝ። ደህና ቆዩ።